መንፈስ ቅዱስ አሃዱ አምላክ አሜን። ክቡራን አበው ሊቃውንተ ቤተክርስቲያን፣ በየማይረዳችሁ አባቶቼ ካህናት፣ በአገልግሎት የምትመስሉኝ ወንድሞቼ መምህራን ወንጌል፣ ወንድሞች ዲያቆናት፣ የእግዚአብሔር ልጆች፣ የድንግል ማርያም ወዳጆች እንደምን አመሻችሁ። በቸርነቱ ሳይገባን የኃጢአታችንን ብዛትና የሰውነታችንን ክፋት ተመልክቶ ሳያጠፋን እድሜ ለንስሐ ሰጥቶ እኔን ከነበርኩበት አምጥቶ እናንተንም እዚህ አቆይቶ ዳግም በቅድስናው ስፍራ ሰብስቦ ስሙን እንድንጠራ ቃሉን እንድንሰማ የፈቀደልን የአባቶቻችን የቅዱሳን አምላክ የሰራዊት ጌታ እግዚአብሔር ስለማይነገረው ስጦታው ክብርና ምስጋና ይግባው። የእናታችን የእመቤታችን የቅድስተ ቅዱሳን የድንግል ማርያም የወላዲተ አምላክ ረድኤትና በረከት ለዘላለሙ በሁላችን ላይ አድሮ ይኑር። የምስጢር ባለቤት እግዚአብሔር አምላካችን ለሁላችንም ምስጢሩን ገልጦ ያስተምረን። ዘሪ ዘሩን ሊዘራ ወጣ። የሉቃስ ወንጌል ምዕራፍ 8 ቁጥር 5። ለዛሬ አምላካችን እግዚአብሔር እንደረዳን መጠን በሚኖረን ጊዜ የምንማርበት የትምህርታችን ርዕስ ይህ ይሆናል። አምላካችን ኢየሱስ ክርስቶስ በዘር መስሎ ያስተማረውን ትምህርት ሦስቱ ወንጌላውያን ጽፈውታል። በመጀመሪያ ሐዋርያውና ወንጌላዊው ቅዱስ ማቴዎስ በማቴዎስ ወንጌል ምዕራፍ 13 ከቁጥር 3 እስከ 24 መዝግቦታል። ሁለተኛ ወንጌላዊው ቅዱስ ማርቆስ በማርቆስ ወንጌል ምዕራፍ 4 ከቁጥር 2 እስከ 21 መዝግቦታል። ሦስተኛ ወንጌላዊው ቅዱስ ሉቃስ በሉቃስ ወንጌል ምዕራፍ 8 ከቁጥር 4 እስከ 16 መዝግቦታል። ምሳሌውን ከነ ትርጉሙ እዚያ ስፍራ እናገኘዋለን። ለምን አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በምሳሌ ያስተምር ነበረ የሚለውን በመጀመሪያ እናነሳለን። የመጀመሪያው ምክንያት ትንቢቱ እንዲፈጸም ነው። የማቴዎስ ወንጌል ምዕራፍ 13 ቁጥር 34 ጀምሮ የተመዘገበውን ቃል እንመልከት። ኢየሱስም ለሕዝቡ ይህን ሁሉ በምሳሌ ተናገረ፣ በነቢዩም በምሳሌ አፌን እከፍታለሁ፣ ዓለም ከተፈጠረ ጀምሮ የተሰወረውንም እናገራለሁ የተባለው ይፈጸም ዘንድ ይላል። ይህን አስቀድሞ የተናገረው አባታችን ክቡር ዳዊት ነው። በመዝሙር 77 ቁጥር 2 ጀምሮ የተመዘገበውን ኃይለ ቃል መመልከት ይቻላል። እግዚአብሔር ሊያደርግ አይናገርም፣ ከተናገረ ያደርጋል፣ ቃሉ በምድር ላይ አይወድቅም፣ ሐሰትን ለባህሪው አይስማሙ። ሁለተኛው ምሳሌው እንዲደርስ ነው። ቅዱሳን ነቢያት ቀድሞ በምሳሌ ይናገሩ ያስተምሩ ስለነበረ እሱም በምሳሌ ያስተምር ነበር። ሦስተኛው በምሳሌ ያስተማረበት ምክንያት ለአስተዋዮች ለአዋቂዎች ምስጢሩን ለመግለጥ፣ ለማያስተውሉ ለሰነፎች ለማይቀበሉ ለማያምኑ ደግሞ ምስጢሩን ለመሰወር ራሱ አምላካችን ኢየሱስ ክርስቶስ የተናገረው ቃል ነው። የማቴዎስ ወንጌል ምዕራፍ 13 ቁጥር 10 ጀምሮ ደቀ መዛሙርቱ አምላካችን ኢየሱስ ክርስቶስን እንዲህ ሲሉ ጠየቁት፣ ስለምን በምሳሌ
ትናገራቸዋለህ አሉት። ለምንድን ነው በመሳሌ የምትነግራቸው የምታስተምራቸው ብለው ጠየቁት። እሱም እንደዚህ ብሎ መለሰ፣ ለእናንተ የመንግሥተ ሰማያትን ምስጢር ማወቅ ተሰጥቷችኋል አላቸው። ለእነርሱ ግን አልተሰጣቸውም አለ። ለምን እንደዚህ ብሎ ያመጣዋል? ስለዚህ እያዩ ስለማያዩ፣ እያዩ አለማየት ማለት እያዩ አለመመልከት ማለት ነው። እየሰሙም ስለማይሰሙ አለ። እየሰሙ አለመስማት ማለት ደግሞ እየሰሙ አለማድመጥ ነው፣ አለማስተዋል ነው። አምላካችን እግዚአብሔር እያየን እንድንመለከት፣ እየሰማን ደግሞ እናደምጥ እንድናስተውል ሁላችንን በቸርነቱ ይርዳን። ጻፍት ፈሪሳውያን፣ ቤተ አይሁድ የእጁን ተአምራት እያዩ አይመለከቱም ነበር። የቃሉን ትምህርት እየሰሙ አያደምጡም፣ አያስተውሉም ነበር። ስለዚህ አላመኑበትም፣ አልተቀበሉትም። ትምህርት በምሳሌ ሆነባቸው። ይህንን የሚያነሳው ስለማያሰሙም ስለማያስተውሉም በምሳሌ እነግራቸዋለሁ አለ። አራተኛው ምክንያት በምሳሌ ያስተማረበት ደቀ መዛሙርቱን ለማንቃት ነው። ሁልጊዜ የተለመደ ነገር ቢነገራቸው ተማሪዎቹ ትምህርቱን በንቃት በትጋት አይከታተሉ። በምሳሌ ሲያስተምራቸው ሲነግራቸው ግን ምሳሌውን ተርጉምልን እያሉ የበለጠ በንቃት በትጋት ለማወቅ በመጓጓት ትምህርቱን ይከታተላሉና። አምስተኛው ምክንያት ትምህርት እንዲረዳ፣ ትምህርት እንዲገባ ሰዎች በሚያውቁት በለመዱት ነገር ቢነገራቸው ትምህርቱ ይገባቸዋል። ለዚህ ነው ለሴቶች በእርሾ በዱቄት በድሪም፣ ለነጋዴያን በእንቁ በመክሊት በምናን፣ ለአሳ አጥማጆች በመረብ በታንኳ በጀልባ በወጀብ በአውሎ ነፋስ በሞገድ፣ ደግሞ አሁን እንደምናየው አሁን እንደምንማረው ለገበሬዎች በዘር በስንዴ በእንክርዳድ እየመሰለ ያስተምር ነበር። ትምህርት እንዲረዳ ነው። አሁን በዘሬ የተመሰለውን ምሳሌ ነው የምንማረው። ዘሬ ዘሩን ሊዘራ ወጣ። የሉቃስ ወንጌል ምዕራፍ 8 ቁጥር 5 ርዕሳችን ነው። በድጋሜ አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ዘሪው ዘሩን በሚዘራበት ጊዜ ዘሩ አራት የተለያዩ ቦታዎች ላይ ወደቀ ይላል ታሪኩ። በመጀመሪያ ዘሩ የወደቀበት ስፍራ መንገድ ላይ ነው። ምን ላይ ወደቀ? መንገድ ላይ የወደቀው ዘር ዘሩን መቀበል ማስገባት አልቻለ። መንገድ በእግር የተረገጠ ነው፣ የተጠቀጠቀ የጠበቀ ነው። ስለዚህ ዘሩን መሰወር አልተቻለውም። በእግረኞች ተረገጠ። ከእግረኞች መረገጥ የተረፈው ደግሞ በሰማይ ወፎች ተበላ፣ ከንቱ ሆነ ቀረ፣ ፍሬ አላፈራ። ሁለተኛ ዘሩ የወደቀበት ስፍራ ጭንጫ ላይ ነው፣ አለት ላይ ብዙ አፈር ብዙ ውሃ እርጥበት የሌለበት ስፍራ ላይ ወደቀ። ለጊዜው ዘሩ ወዲያው ፈጥኖ በቀለ። ነገር ግን ፀሐይ በወጣ ጊዜ ጠወለገ። መጠውለግ ብቻ አይደለም ደረቀ። ለምን? ስር ስላልነበረው፣ ጥልቀት ስላልነበረው ይላል። ፀሐዩን መቋቋም አልቻለም። ይሄም ዘር ከንቱ ሆኖ ቀረ፣ ፍሬ አልሰጠም።
ሶስተኛ ዘር ወደቀበት መሬት ወይም ስፍራ እሾ መካከል ነው። እሾ መካከል የወደቀው ዘር ለጊዜው በቀለ አደገ በቀጠል ታየ። ነገር ግን እሾሁ አብሮት ስላደገ አነቀው ፍሬ እንዳያፈራ አጥብቆ ያዘው። ምንም መንገድ ላይ ባይወድቅም ምንም ጭንጫ ላይ ባይወድቅም በግረኞች ባይረገጥ በሰማዮች ባይበላም ፀሐይ ባያጠወልገው ባደርቀው እሾግን አንቆት ቀረ። የሚያሳዝን ነው። ቅጠሉ ሲታይ ለምልሟል ፍሬ ይሰጣል ተብሎ ተስፋ ይደረግ ነበር። ይሄም ፍሬ አልሰጠም። አራተኛው ዘሩ የወደቀበት ስፍራ ለመሬት ነው። የለሰለሰ ምቹ መሬት። እዛ ላይ የወደቀው ዘር 30 60 100 ያማረ ፍሬ አፈራ ይላል። የታደለ መሬት ነው። ሰሚ ጆሮ ያለው ይስማ። አስተዋይ ልቡ ነው ያለው ያስተውላል። ይሄ በቁሙ ታሪኩ ነው። ምስጢራዊ ትርጉሙ ምንድን ነው? ይህንን ነው የምንመለከተው። ምስጢራዊ ትርጉሙን ከኛ ህይወት ጋር እያነጻጸርን እንመለከታለን። በመጀመሪያ ዘሪው ማን እንደሆነ እናያለን። ሁለተኛ ዘሩ ምን እንደሆነ እንመለከታለን። ሶስተኛ ዘሩ የተዘራበት እርሻ ወይም መሬት ምን እንደሆነ እናያለን። አራተኛ መንገድ የተባለ ጭንጫ የተባለ እሾ የተባለ ለመሬት የተባለ ምን እንደሆነ እንመለከታለን። ከዚህ ሁሉ ጋራ መንገድ ላይ የወደቀውን ዘር እግረኞች ረግጠውታል፣ ወፎች በልተውታል። ጭንጫ ላይ የወደቀው ዘር ወዲያው በቅሎ ፀሐይ ሲወጣ ጠውልጓል፣ ደርቋል። እሾ መካከል የወደቀው እሾሁ አንቆ አስቀርቶታል። ለመሬት ላይ የወደቀው 30 60 100 ያማረ ፍሬ አፍርቷል። ይሄ ምን እንደሆነ እንመለከትና ዛሬኛ የትኛውን መሬት እንደምንመስል ተመልክተን እንጠቀልለዋለን። አምላካችን እግዚአብሔር በነገር ሁሉ ማስተዋልን ይስጠን። ዘሪ የተባለ በዘሪ የተመሰለ አምላካችን እግዚአብሔር ነው። እግዚአብሔር ዘሪ ነው። እግዚአብሔር ገበሬ ነው። ቀድሞ በቅዱሳን ነቢያት ላይ አድሮ የትንቢትን ዘር የዘራ ኋላም ራሱ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ በዚህ ምድር እየተመላለሰ የወንጌልን ዘር የዘራ ያስተማረ ኋላም በቅዱሳን ሐዋርያት ላይ አድሮ ወንጌልን ያስተማረ ዛሬም በእውነተኞቹ የሃይማኖት አባቶች ላይ በሊቃውንተ ቤተክርስቲያን ላይ በመምህራን ወንጌል ላይ እያደረ የቃሉን ዘር የሚዘራ አስተማሪያችን ገበሬው እግዚአብሔር ነው። ነቢየ እግዚአብሔር ቅዱስ ኢሳይያስ ይህንን እንደዚህ ብሎ አምጥቶታል። ትንቢተ ኢሳይያስ ምዕራፍ 48 ቁጥር 17 ላይ እኔ ያለ የሚረባህን ነገር የማስተምር በምትሄድባትን መንገድ የምመራ አምላክ እግዚአብሔር ነኝ። ስለዚህ አስተማሪያችን ዘሩን ቃሉን የሚዘራ አምላካችን እግዚአብሔር ነው። በሌላ ስፍራ ላይም ስንመለከት እንዲህ ይላል። ምንድን ያልነው ስንነሳ
ዘሪ ዘሩን ሊዘራ ወጣ ነው ያለው ኢየሱስ በሉ ሊያስተምር ሲጀምር እድሜው 30 ዓመት ያልሆነት ነበር የሉቃስ ወንጌል ምዕራፍ 3 ቁጥር 23 ላይ ዘሪ አምላካችን ጌታችን መድኃኒታችን ኢየሱስ ክርስቶስ ሊዘራ ወጣ ሊያስተምር ጀመረ ማለት ነው ዘመንም አይቆጠርለት አምላክ በስጋ ማርያም ዘመን ተቆጥሮለታልና 30 ዘመን ሲሞላው ሊያስተምር ጀመረ እሱ ነው ገበሬው ዘሪ ዘሩን ነው ሊዘራ የወጣው ዘሩ የእግዚአብሔር ቃል ነው የሉቃስ ወንጌል ምዕራፍ 8 ቁጥር 11 ላይ ተመዝግቧል ዘሩ ምንድነው የእግዚአብሔር ቃል ነው ንጹህ ቅዱስ ልዩ ክብር የሆነ እንከን የማይወጣለት ነውር ነቀፋ የማይገኝበት የጠረጥር የሐሰት የክህደት እንክርዳድ ያልተቀላቀለበት ንጹህ ዘር የእግዚአብሔር ቃል ነው ቅዱስ ዳዊትም የእግዚአብሔር ቃል ንጹህ ቅዱስ እንደሆነ እንዲህ ብሎ አምጥቶታል የዳዊት መዝሙር 11 ቁጥር 6 ላይ የእግዚአብሔር ቃላት የነጹ ቃላት ናቸው ይላል አው የእግዚአብሔር ቃል ንጹ ቃል ዘሩ እሱ ነው ገበሬው ንጹህን ዘር አውጥቶ እንደሚዘራ አምላካችን እግዚአብሔርም ንጹህን ቃል ይዘራል እግዚአብሔር ኢይዝራኤል ነው ኢይዝራኤል ማለት እግዚአብሔር ይዘራል ማለት ነው እግዚአብሔር ያስተምራል ዘሪ ዘሩን ሊዘራ ወጣ ዘሩ የእግዚአብሔር ቃል ዘር የሚዘራው በእርሻ ነው በመሬት ነው በእርሻ የተመሰለ የእያንዳንዳችን ልቡና ነው ቅዱስ ጳውሎስ ለቆሮንቶስ ክርስቲያኖች በጻፈው መልእክቱ አንደኛ ቆሮንቶስ ምዕራፍ 3 ቁጥር 9 ላይ የእግዚአብሔር በሉ እርሻ ናችሁ የእግዚአብሔር ምንድናችሁ የእግዚአብሔር እርሻ ናችሁ ስለዚህ የእያንዳንዳችን ልቡና የእግዚአብሔር እርሻ ነው አምላካችን እግዚአብሔር ገበሬው ማለት ነው ዘሩ ቅዱሱን ቃሉን ማለት ነው ቅዱስ ወንጌልን የሚዘራው እርሻ በተባለ በእኛ ልቡና ላይ ነው ዘሪው ዘሩን በሚዘራበት ጊዜ ዘሩ የወደቀበት አራት የተለያዩ ስፍራዎች ላይ ነው በመጀመሪያ መንገድ ላይ ወደቀ አምላካችን እግዚአብሔር ቃሉን ዘሩን በሚያስተምርበት ጊዜ አንዳንዱ መንገድ ላይ ወደቀ መንገድ የተባለ በቁሙ መንገድ አይደለም ሰሚ ጆሮ ያለው ይስማ መንገድ የተባለ በመጀመሪያ ልባቸው የጠነከረ እልህኛ የሆነ አንገተ ደንዳኖች የእግዚአብሔርን ቃል መቀበል ማይችሉ ወደ ውስጣቸው ማያስገቡ መንገዱ ዘሩን እያነጠረን ይመለሰው አልተቀበለው ያንዳንድ ሰው ልቡና መንገድ ይመስላል የጠነከረ ነው ነብይ እግዚአብሔር ቅዱስ ዘካርያስ ይሄን ነገር እንዲህ ብሎ ተናግሮታል አስተውሉ ወገኖች ትንቢተ ዘካርያስ ምዕራፍ 7 ቁጥር 11 እነርሱ ግን ደንደሳቸውን አዞሩ እንጂ መስማትን እንቢ አሉ ይላል
እንዳይሰሙም ጆሮአቸውን አደነቆሩ። የሰራዊት ጌታም እግዚአብሔር በቀደሙት በነቢያት እጅ በመንፈሱ የላከውን ሕጉንና ቃሉን እንዳይሰሙ ልባቸውን እንደ አልማዝ አጠነከሩ ይላል። ዘሩን እንዳይቀበሉ አጋንንት የተመላለሱበት ልብ አለ። የጠነከረ የደነደነ የእግዚአብሔርን ቃል ማይቀበል። የእግዚአብሔር ቃል ሲነገር ለማድመጥ ፈቃደኛ ያልሆኑ ሰዎች አሉ። በፍጹም ጆሮአቸውን የሚያሳክካቸው ሰዎች አሉ። እነዚህ በመንገድ ይመሰላሉ። ዘሩ ቢዘራም ቃሉ ቢነገርም እነሱ አይቀበሉትም። እግዚአብሔር እንደዚህ ከመሆን ሁላችንን ያድነን። አልማዝ ወገኖቼ ጠንካራ ማዕድን ነው። ብረት ይቆርጣል። ያንዳንድ ሰውን ልቡና በአልማዝ መስሎ ተናገረው፣ በድንጋይ መስሎ ይናገረዋል። የድንጋይ ልብም ያላቸው ሰዎች አሉ። እግዚአብሔር የድንጋይ ልብ ላለን የሥጋ ለስላሳ ልብ ያድርግልን። የድንጋዩን ልብ ከናንተ አወጣለሁ ይላል፣ የሥጋንም ልብ እሰጣችኋለሁ ይላል። ድንጋይ ጠንካራ ነው፣ አስቸጋሪ ነው። ሥጋ ደግሞ ለስላሳ ነው፣ እንደፈለገ ይታዘዛል፣ ይቆራረጣል። ትንቢተ ሕዝቅኤል ምዕራፍ 36 ቁጥር 26 የድንጋይንም ልብ ከሥጋችሁ አወጣለሁ የሥጋንም ልብ እሰጣችኋለሁ። የአንዳንድ ሰው ልቡና መንገድ ነው፣ ድንጋይ ነው፣ ጠንካራ ነው። በቁሙ ስለ መንገድ እንዳታስቡ ወገኖቼ። ይህ አንዱ ነው። ሌላው መንገድ ያለው ወገኖቼ ሰነፎችን ነው፣ ዝንጎችን፣ ልበ ቢሶችን ነው። ይህንንም ነቢየ እግዚአብሔር ቅዱስ ኤርምያስ እንዲህ አድርጎ መዝግቦታል። ትንቢተ ኤርምያስ ምዕራፍ 5 ቁጥር 21 ጀምሮ የተመዘገበውን ቃል እንመልከት። እናንተ ሰነፎች ልበቢሶች፣ አይን እያላችሁ የማታዩ የማትመለከቱ ነው፣ ጆሮም እያላችሁ የማትሰሙ የማታደምጡ የማታስተውሉ ነው የሚለው። አይን እያላችሁ የማታዩ ጆሮም እያላችሁ የማትሰሙ ሕዝብ ሆይ ይህንን ስሙ ይላል። በአንድ ጆሮአችን ሰምተን በአንድ ጆሮአችን የምናፈስ ቃለ እግዚአብሔሩን ዘሩን ወደ ውስጣችን የማናስገባ ልባችን በመንገድ ተመስሏል። ቃለ እግዚአብሔር ሲነገር ማስታወሻ የማንይዝ ሰዎች በመንገድ ይመሰላል ሕይወታችን። ምን ይላሉ አበው? በቃል ያለ ይረሳል፣ በመጽሐፍ ያለ ይወረሳል። አንዳንዶቻችን ማስታወሻ እንይዝ። እንዴት አድርገን ወደ ውስጥ ማስገባት እንችላለን? ስንቱንስ እንይዘዋል? አንዳንዶች ቤተ ክርስቲያን ከመጣን በኋላ ቃለ እግዚአብሔር ሲነገር አጠገባችን ካሉት ጋር የግል ወሬ የምናወራ ሰዎች አለን። ዘሩ ይዘራል ግን ወደ ውስጣችን አይገባም፣ የለንማ እኛ። አንዳንዶቻችን እንተኛለን በእንቅልፍ። ስለዚህ የእግዚአብሔር ቃል ቢዘራም ቢነገርም እኛ መቀበል አንችልም፣ የለንም፣ እንቅልፍ ጥሎናል። አንዳንዶቻችን ስጋችን እዚህ ቁጭ ብሏል፣ አካላችን እዚያ ነው፣ ልባችን ደግሞ ተሰርቋል፣ ሌላ ነገር ውስጥ ሄደናል፣ የለንም። በቃ እግዚአብሔር አምላካችን ጠላት ዲያብሎስ የሰረቀውን ልባችንን ይመልስልን። ቃሉ ይዘራል ይነገራል፣ ግን ፍሬ የለም። አንዳንዶቻችን ዘንድ እንደዚህ ብሎ ያመጣዋል ቅዱስ ጳውሎስ ዕብራውያን ምዕራፍ 4 ቁጥር 2 ጀምሮ፣ ለነዚያ ደግሞ እንደተነገረ ለኛ የምስራች ተሰብኮልናልና አለ። ለቤተ እስራኤል እንደተነገረ
የምስራቹ ቃል አስደሳቹ ዜና የእግዚአብሔር ቃል እንደ ተሰበከላቸው እንደ ተነገራቸው ማለት ነው። ዘሩ እኮ ነው። ለኛም ደሞ ተሰብኮልናል። ዳሩ ግን አለ የሰሙት ቃል ከሰሚዎቹ ጋራ በእምነት ስላልተዋሃደ አልጠቀማቸውም። መንገድ ላይ ወደቀው ዘር ጥቅም እንዳልሰጠ ፍሬ እንዳላፈራ ከንቶኑ እንደቀረ ማለት ነው። አንዳንዶቻችን ዛሬም እንደዚህ ነን። እግዚአብሔር አምላካችን በልባችን የተዘራው ዘር ከንቱ ሆኖ እንዳይቀር በቸርነቱ ሁላችንን ይርዳል። በመንገድ ላይ የወደቀው ዘር በወፎች ነው የተበላው። ከላይ ያገኙት ወደ ውስጥ አልገባም። በወፎች የተመሰሉ እነማን ናቸው? በወፍ የተመሰለ ዲያብሎስ ነው። በወፍ ይመስለዋል። የሉቃስ ወንጌል ምዕራፍ 8 ቁጥር 12 ላይ በመንገድ ዳርም ያሉት የሚሰሙት ናቸው አለ። ይሰማሉ፣ የመስማት ችግር የለም። ከዚህ በኋላ ዲያብሎስ ይመጣል። ማን ይመጣል? ዲያብሎስ ይመጣል። በወፍ የተመሰለው እሱ ነው። አምነውም እንዳይድኑ ቃሉን ከልባቸው ይወስዳል፣ ይነጥቃል። ወፎች በሉት። ለምን ዲያብሎስ በወፍ ተመሰለ? ወፍ ፈጣን ነው፣ ክንፍ አለው፣ ይበራል። ዲያብሎስም ሰውን ለማሳት ፈጣን ነው። የሰማይ ወፍ ቃሉን ይወስደዋልና ይላል መጽሐፈ መክብብ ምዕራፍ 10 ቁጥር 20 ላይ። ሌላው ወፎች በሉት አለ። የበሉት ደስ እንደሚያሰኝ ጠላት ዲያብሎስም ሰዎችን ሲያስት ሲያስክድ ደስ ይለዋል። የሰይጣን ደስታው ይሄ ነው። ሰዎች የእግዚአብሔርን ቃል ሰምተን አውቀን እንዳንድን እንዳንለወጥ ፍሬ እንዳናፈራ ማሳት ማስካድ ነው ስለው ሲያስት ደስ ይለዋል። በአንድ ኃጢአተኛ ንስሐ መግባት በሰማይ መላእክት ዘንድ ታላቅ ደስታ ይሆናል ይላል የእግዚአብሔር ቃል። የሉቃስ ወንጌል ምዕራፍ 15 ቁጥር 10 ላይ እንደዚሁ አንድን ሰው ሲያስት ሲያስክድ ከእግዚአብሔር ሲለይ ሲያጠፋ ሰይጣን ደግሞ ይደሰታል። ቃሉን ሰምተው እንዳይድኑ እንኳን ዲያብሎስ ይመጣል፣ ከልባቸውም ላይ ይወስደዋል አለ። ወፋል አንዱ ይሄ ነው። ወፎች ያልበሉት ደግሞ እግረኞች ረገጡት ነው የሚለው። እግረኞች በመንገድ እግረኞች ይመላለሳሉ። በእርሻው መካከል ያለ መንገድ የሚመስል ከብቶች ይመላለሳሉ፣ እንስሳት በዚያ ይጠብቃል፣ ይረገጣል፣ ይጠቀጠቃል። ይሄ ደግሞ ቃሉን ተቀብሎ ቃሉን ማስነቀፍ ነው፣ እግዚአብሔርን ማሰደብ ነው፣ ሃይማኖትን ማስነቀፍ ነው። በቃሉ ካልተለወጥን ፍሬ ካላፈራን እኛን የሚመለከቱ ሰዎች የምናመልከውን አምላካችን እግዚአብሔርን ይሰድቡታል ከእኛ ክፉ ስራ የተነሳ። እነሱ ብሎ ክርስቲያኖች፣ እነሱ ብሎ ደግሞ የእግዚአብሔር ልጆች፣ እነሱ ብሎ ቤተ ክርስቲያን ተመላላሾች፣ እነሱ ብሎ ወንጌል እንማራለን ባዮች ከእኛ ምን ተሻሉ ይላሉ። ለምን የአንዳንዶቻችን ህይወት ከአሕዛብ አይለይማ? ካላመኑት፣ ካልተጠመቁት፣ ጣዖት ከሚያመልኩት፣ እግዚአብሔር የለም ከሚሉት፣ ስድ ከሚኖሩት፣ በኃጢአት በበደል ከሚረክሱት
የተለየ ህይወት የለንም አንዳንዶቻችን። ስማችን ክርስቲያን ነው፣ ስራችን ያህዛብ ነው። ሮሜ ምዕራፍ 2 እናንተ ከቁጥር 17 ጀምሮ ተመልከቱት። እኔ ቁጥር 24 ላይ እመለከተዋለሁ። በእናንተ ሰበብ ይላል የእግዚአብሔር ስም በአሕዛብ መካከል ይሰደባልና ተብሎ እንዲሁ እንደተጻፈ ይላል። አዎ አንዳንድ ጊዜ እኮ ሰሚዎቹ ብቻ እኮ አይደለም ተናጋሪዎቹም ጭምር ቃል ወደ ውስጣችን ያልገባ ከህይወታችን ጋር ያልተዋሃደ ሰዎች እኮ አለን። አትስረቁ እያልን እምንሰርቃለን። አትስከሩ እያል ምንሰክራለን። አትዋሹ እያል ምንዋሻለን። አታመንዝሩ እያል የምናመነዝራለን። ተጽፏል። ህግ በመተላለፍ ያውም አንዳንዶቻችን በአደባባይ ላይ መታወቂያችን ኃጢአት፣ ነውር፣ ርኩሰት፣ በደል ሆኖ የእግዚአብሔርን ስም ያሰደብን ያስነቅፍናለን። ይህን ነው ከላይ ከፍ ብሎ የሚያነሳው። እዛ ሮሜ 2 ቁጥር 21 ላይ ነው። ሌላውን የምታስተምር ራስህን አታስተምርምን? አትስረቅ ብለ የምትሰብክ ትሰርቃለህ? አታመንዝር ብለ የምታስተምር ታመነዝራለህ? ጣዖትን የምትጸየፍ ቤተ መቅደስን ትዘርፋለህ? በሕግ የምትመካ ሕግን በመተላለፍ እግዚአብሔርን ታሳፍራለህ? ይሄ ነው የሚያሳዝነው። አምላካችን እግዚአብሔር ልቡናችን እርሻ ላይ የተዘራውን የቅዱስ ወንጌልን ዘር በአሕዛብ በከንቶች እንዳናስነቅፈው ስሙንም እንዳናሰድብ በቸርነቱ ሁላችን ይርዳል። መንገዶንን እንዳንገኝ ወገኖች። ሁለተኛው ዘሪው በሚዘራበት ጊዜ የወደቀው የጭንጫ ላይ ነው የወደቀው። ያንዳንዶቻችን ልቡና ደግሞ ጭንጫ ይመስላል፣ አለት ይመስላል። ብዙ አፈር ብዙ ውሃና እርጥበት የሌለበት መሬት ማለት ነው። ፈጥኖ በቀለ ነው የሚለው ወዲያው። ነገር ግን ስር ስላልነበረው ፀሐይ ሲወጣ መቋቋም አቃተው ነው የሚለው። ወዲያው ደግሞ ጠወለገ። መጠውለግ ብቻ አይደለም ደረቀ ይላል። ይህ ደግሞ ስሜታዊ ክርስትና ነው፣ ልማዳዊ ክርስትና ነው። መሰረት የሌለን ክርስቲያኖች አለ። ክርስትናችን ከላይ ከላይ ብቻ የሆነ እከንፈራችን ላይ ብቻ እነጠላችን ላይ ብቻ የበዓል ክርስትና ብቻ የመስቀል ደመራ የጥምቀት ክርስትና የንግስ ክርስትና በተደላደለውና በጸናው መሰረት ላይ ያልቆምን ክርስቲያኖች። ወንጌላዊ ቅዱስ ማርቆስ እንዲህ አድርጎ መዝግቦታል። የማርቆስ ወንጌል ምዕራፍ 4 ከቁጥር 16 በጭንጫ ላይ የተዘሩት እነዚህ ናቸው፣ ቃሉንም ሰምተው ወዲያው በደስታ ይቀበሉታል፣ ለጊዜውም ነው እንጂ በእነርሱ ስር የላቸውም። ምን የላቸውም? ቃሉ ሲነገር ደስ ብሏቸው ይሰሙታል አለ። በደስታ ይቀበሉታል። አንዳንዶቻችን እንደምንቀበለው ከንፈራችን እየመጠጥን ደስ ይለናል። ቃሉን ስንሰማው ስንናገረውም ደስ ይለናል። ዳሩ ግን ስር የላቸውም አለ። ኋላም
በቃሉ ምክንያት መከራ ወይም ስደት በሆነ ጊዜ ወዲያው ይሰናከላሉ። ፀሐይ ይወጣል ወገኖቼ። በፀሐይ የተመሰለ በስሙ ምክንያት በእኛ የሚመጣ መከራ ነው። በዚህ አውድ መሰረት ማለት በፀሐይ የተመሰለ በሰማ ነው በእግዚአብሔር ቃል ባመነው በእግዚአብሔር ቃል ምክንያት የሚመጣ መከራ ፈተና ነው። መከራ ወይም ስደት በቃሉ ምክንያት በመጣ ጊዜ ወዲያው ይሰናከላሉ። እንደ መጠውለግ መፍራት ነው። እንደ መድረቅ መካድ ነው። መጠውለግ የመድረቅ ዋዜማ ነው። መፍራት የመካድ ዋዜማ ነው። የፈራ ሰው ሳይክድ አይከርም። እግዚአብሔር አምላካችን ሁላችንን ከፍርሃት ያርቅ። በእምነት ድፍረትን ለሁላችን ይስጠን። ስር መስደድ ያስፈልጋል። የትኛውም ዘር ሲዘራ መጀመሪያ ወደ ላይ አይደለም የሚበቅለው። ወዴት ነው? ወደ ታች ነው። ዘሩ ይሞታል፣ ይፈርሳል፣ ይበሰብሳል፣ ስር ይሰዳል። ችግኝም ሲተከል መጀመሪያ ወደ ታች ነው፣ ስር ነው የሚሰደው። ከመሬት ውስጥ የሚያስፈልገውን ነገር ሁሉ ይወስዳል ስር ሰዶ። ከዚያ በኋላ ነው ወደ ላይ ብቅ የሚለው። ፀሐዩን ለመቋቋም በፀሐይ እንዳይጠወልግ እንዳይደርቅ፣ ነፋሱን ለመቋቋም ነፋስ ነቅሎ እንዳይጥለው፣ ጎርፉን ለመቋቋም ጎርፉ ጠርጎ እንዳይወስደው መጀመሪያ ስር መስደድ ያስፈልጋል። ስር መስደድ በትህትና አባቶች እግር ስር ቁጭ ብሎ ነገረ ሃይማኖትን መማር ነው። ያን ጊዜ ነው ፀሐዩን መቋቋም የምንችለው። መከራውን፣ ፈተናውን፣ ስቃዩን ሁሉ ሳንፈራ እስከ ሞት ድረስ መጽናትና መታመን የምንችለው። ቅዱስ ጳውሎስ እንዲህ እያለ ይመክራል። ቆላሲስ ምዕራፍ 2 ቁጥር 6 ጀምሮ ስር ሰዳችሁ በእርሱ ታነጹ ይላል። ምን ብላችሁ? እንደ ተማራችሁም በሃይማኖት ጽኑ ይላል። ስር ሰዶ መታነጽ። ወንዶቹ በአርባ ቀን ሴቶቹ በሰማንያ ቀን ከማኅፀነ ዮርዳኖስ ከጸጋ መንፈስ ቅዱስ ዳግም በጥምቀት ተወልደናል፣ በሜሮንም ከብረናል፣ የአምላክን ቅዱስ ሥጋና ክብር ደም ተቀብለናል፣ እግዚአብሔርን በልጅነት ክብር አይተናል፣ ለመንግሥተ ሰማያትን ክብር ታጭተናል። ስለዚህ ስር ሰደን ማደግ አለብን። የሕይወትን ውሃ የእግዚአብሔርን ቃል እየጠጣን እርጥበት አልነበረውም ይላል፣ ውሃ አልነበረውም ይላል። ያ ጭንጫ ለአለት ላይ ወደቀው ዘር። አንዳንዶች በእግዚአብሔር ቤት ተተክለናል፣ በእግዚአብሔር ቤት ተወልደናል፣ በሃይማኖት በጥምቀት በልጅነት ነገር ግን ከሕይወት ውሃ ከእግዚአብሔር ቃል ተለይተናል። ስለዚህ እርጥበት የለም። የሕይወት ውሃ የተለያቸው ወገኖች አሉ፣ በቃ የራቁ። እነኚህ ለመጠውለግና ለመድረቅ ታልፎ ይሰጣል። ውሃ የለም፣ ይፈራሉ፣ ይክዳሉ፣ ወደ ኋላ ይመለሳሉ። ብዙ እርጥበት የለም። አምላካችን እግዚአብሔር ከሕይወት ውሃ
ከቅዱስ ቃሉ አይለየን። ማደግ የሚቻለው በውሃ ነው። ዘሩ የሚያድገው ፍሬ የሚያፈራው በውሃ ነው። ውሃ ከሌለ ልምላሜ የለም፣ ፍሬም የለም። እኛም የሕይወትን ውሃ የእግዚአብሔርን ቃል በሚገባ እየጠጣን ስር ሰደን ካላደግን ልምላሜ ሃይማኖት የለም፣ ፍሬ ምግባር አይገኝብንም። ስለዚህ በዚያ ማደግ ስር ሰዶ ማደግ ሃይማኖታችን የጸና ምግባራችንም የቀና እንዲሆን አምላካችን እግዚአብሔር ሁላችንን በቸርነቱ ይርዳል። እባካችሁ ሕይወታችን ሳይደወል ቅዱስ አይሆን። መቼስ ውሃ ሳይሞቅ አይፈላም። ለመፍላት መጀመሪያ መሞቅ አለበት፣ እሳቱ ላይ ተጥዶ። አንዳንድ ጊዜ ደርሰን ነው በቃ ጭንጫ ላይ የወደቀው እኮ ፈጥኖ በቀለ ይላል፣ ወዲያው በቀለ። ግን ፀሐይ ሲወጣ ጠወለገ፣ ደረቀ። ይሄ ያሳዝናል። እንደዚሁ ነው በቃ በስሜት ስሜታዊ ክርስትና ከላይ ከላይ በሆይታ በስሌት አይደለም፣ በስሜት በእውቀት ላይ የተመሰረተ አይደለም። ዝም ብሎ በመውቅታ ላይ የተመሰረተ ትንሽ ፈተና፣ ትንሽ መከራ፣ ትንሽ ችግር ሲመጣ ክርስትናማ እንዲህ ከሆነ ይቅርብኝ ብለው እርግፍ አድርገው ይታሉ። አንዳንዶች የዛሬ ነው ያደርገውና ይላሉ። ቆራቢ ነበርኩ፣ ዘማሪ ነበርኩ፣ ዘማሪት ነበርኩ፣ አያድርስ ነው አንዳንዶች ዲያቆን ነበርኩ ይላሉ። ቄስም ነበርኩ የሚሉ መጥተዋል። መሪጌታ ነበርኩ፣ መነኩሴ ነበርኩ፣ እዚህ ገዳም ነበርኩ፣ ነገር ግን በቃ ወጣው፣ መከራው በዛብኝ፣ ፈተናው በዛብኝ ብለው ጥለው የሚሄዱ ሰዎች አሉ። አንተን ማመኔ፣ አንተን ማምለኬ፣ ጠዋት ማታ ቤተ ክርስቲያን ደጅ መጥናቴ፣ መጾሜ፣ መጸለዬ፣ መስገዴ፣ ማስቀደሴ ለዚህ ከሆነማ ይቅርብኝ ብለው ክርስትናን እርግፍ አድርገው ወደ ዓለም የኮበለሉ የደረቁ ሰዎች አሉ። እግዚአብሔር ሁላችንን ከዚህ ይሰውረን። ጥሪን አለማወቅ ነው ወገኖች። ክርስትና የመከራ ጉዞ ነው። መንገዱ ቀጭን ነው፣ ደጁ ጠባብ ነው። ጉዞ የመስቀል ጉዞ ነው። ያለ ፈተና ዋጋ የለም፣ ያለ መከራም ክብር የለም። ራሱ አምላካችን ኢየሱስ ክርስቶስ እንዲህ ነው ያለው በዮሐንስ ወንጌል ምዕራፍ 16 ቁጥር 33፣ በዓለም ሳላችሁ መከራ አለባችሁ፣ መከራ ትቀበላላችሁ፣ ነገር ግን አይዟችሁ፣ እኔ ዓለምን አሸንፌዋለሁ። አይነቱ ይለያያል፣ መጠኑ ይለያያል። በዚህ ዓለም ስንኖር ግን መከራ አለ። መከራ አለባችሁ ያለው በቃል ብቻ አይደለም፣ መከራ ተቀብሎ አሳይቶን ነው። ከቃል ይልቅ ተግባር ይሰብካል። ዓለም እንኳን ለእኛ ለአምላክም አልተኛ። አምላክን ሰቅሎን የገደለው የእኛ አምላክ ግን ሞት የማያሸንፈው ሕይወት ስለሆነ መቃብርም ይዞ የማያስቀረው ትንሣኤ ስለሆነ በሦስተኛው ቀን ሞትን ድል አድርጎ መግነዝ ፍቱልኝ፣ መቃብር ክፈቱልኝ ሳይል በኃይሉና በስልጣኑ ተነስቷል። ዓለምን አሸንፏል። ዲያብሎስና ሰራዊቱን ድል አድርጓል። የአመፃን መዝገብ ገልብጧል። የሞትን መውጊያ ሰብሯል። የጠላት የዲያብሎስና የሰራዊቱ ማደሪያዎች ሮማውያንና አይሁዳውያን አፍረዋል። አዳምና
እኛ ልጆቹም ደግሞ ከብረናል። ክብር ምስጋና ለአምላካችን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ። በዓለም ሳለን መከራ አለብን፣ ነገር ግን አይዟችሁ እሱ ዓለምን አሸንፎልናልና እኛም ከእሱ የተነሳ ዓለምን ማሸነፍ ይቻለናል። አው በራሳችን አቅም ቢሶች ነን፣ ደካሞች ነን፣ አንችልም። ኃይልን በሚሰጠን በክርስቶስ ግን ሁሉን እንችላለን። በወደደን በእርሱ ካሸናፊዎች ሁሉ እንበልጣለን። ቅዱስ ጳውሎስ በሮሜ መልእክቱ ምዕራፍ 8 ቁጥር 37 ላይ በወደደን በእርሱ ካሸናፊዎች ሁሉ እንበልጣለን ያለው። ስለዚህ አይዟችሁ፣ ልባችን ጭንጫ እንዳይሆን። ፀሐይ ሲወጣ መከራ ሲመጣ ወዲያው በፍርሃት በድንጋጤ የምንጠወልግና በክህደት የምንደርቅ እንዳንሆን ምን ይላል መጽሐፍ? ስለዚህ በድፍረት እንዲህ እንላለን አለ ቅዱስ ጳውሎስ። ሰው ምን ያደርገናል? ጌታ እግዚአብሔር ይረዳናል። ዕብራውያን ምዕራፍ 13 ቁጥር 6 እግዚአብሔር አይተውንም፣ እግዚአብሔር አይጥለንም፣ እግዚአብሔር አይረሳንም፣ የሚጠብቀን እግዚአብሔር አይተኛም፣ አያንቀላፋም። ጌታ ይረዳኛልና አልፈራም። ሰው ምን ያደርገኛል እንላለን ያለ። ምንም አይነት የመከራ ፀሐይ ቢወጣብን በፍርሃት የማንጠወልግና በክህደት የማንደርቅ መሆን የምንችለው ስር ሰደን ያደግን እንደሆነ ነው። የታደሉት ስር የሰደዱት ክርስቲያኖች በተደላደለውና በጸናው መሰረት ላይ የቆሙ ክርስቲያኖች እስከ ሞት ድረስ ታመኑ፣ አልደረቁ። ያልታደሉት ደግሞ ይኸው እየጠወለጉ ነው። መንደር ውስጥ የጠወለጉ አሉ፣ እየደረቁም አሉ። ምናውቃቸው እግዚአብሔር አምላካችን እንደገና በጽናት አለምልሞ ወደ ልባቸው መልሶ ያምጣልን። ሶስተኛው ዘሪው ዘሩን በሚዘራበት ጊዜ እሾህ መካከል ነው የወደቀው። እንደ ቀድሞው አይለወጥም። ዘሪው አምላካችን እግዚአብሔር ነው። ዘሩ ቅዱስ ቃሉ ነው። ዘር የተዘራበት እርሻ የኛ ልቡና ነው። ያንዳንዶቻችን ልቡና ደግሞ እሾህ የበቀለበት ነው። እሾሁ ያልተነቀለለት ነው። እሾህ ምንድን ነው? ይህንን ነው የምናየው። የማርቆስ ወንጌል ምዕራፍ 4 ቁጥር 18 ጀምሮ በእሾህም የተዘሩት ሌሎች ናቸው ይላል። ቃሉን የሰሙት እነዚህ ናቸው። የዚህ ዓለም አሳብና የዚህ ዓለምን የባለጠግነት ማታለል፣ የምን ማታለል? የሌላውም ነገር ምኞት፣ የሌላው ነገር ምን ገብተው ቃሉን ያንቃሉ። ቃሉ ምን ይላሉ? የማያፈራም ይሆናል ይላሉ። በእሾህ የተመሰለ በቁም እሾህ አይደለም። ብዙ ያናግራል። ዋና ዋናዎቹን አነሳለሁ። በመጀመሪያ በእሾህ የሚመሰለው ፍቅረ ነዋይ ነው። የዚህ ዓለም ሐሳብ፣ የባለጠግነት ማታለል፣ የሌላውም ነገር ምኞት ብሎ አንስቶታል። ፍቅረ ነዋይ፣ ፍቅረ ነዋይ፣ የገንዘብ ፍቅር በልቡናችን እርሻ ላይ የበቀለብን ሰዎች ፍሬ ማፍራት አንችልም። ፍቅረ ነዋይ ውሾ ያንቀናል። ለምን? ሰው በሚወደው ነገር ይሸነፋል። ለሁለት ጌቶች መገዛት የሚቻለው ማንም የለም ይላል የማቴዎስ ወንጌል ምዕራፍ 6 ቁጥር 24 ጀምሮ አምላካችን ኢየሱስ ክርስቶስ የተናገረው ነው።
ለሁለት ጌቶች መገዛት የሚቻለው ማንም የለም። ወይም አንዱን ይጣላል ሁለተኛውንም ይወዳል፣ ወይም ወደ አንዱ ይጠጋል ሁለተኛውንም ይንቃል። ለእግዚአብሔርና ለገንዘብ መገዛት አትችሉ። ሰው ገንዘብን የሚወድ ከሆነ ፍሬ ማፍራት ጽድቅ መስራት እንደ እግዚአብሔር ቃል መኖር አይቻለው። ይሄ ዛሬ የብዙዎቻችን ችግር ነው። በገንዘብ ፍቅር የተሸነፈ ልብ ካለን የማንፈጽመው ግፍ የለም፣ የማንሰራው ክፉ ስራ የለም። አያድርስ ነው። ሃይማኖት እስከ መካድ ያደርሳል። ቅዱስ ጳውሎስም ይህን አንስቶታል። አንደኛ ጢሞቴዎስ ምዕራፍ 6 ቁጥር 10 ላይ ገንዘብን መውደድ አለ። ምንን መውደድ? የክፋት ሁሉ ስር ነዋል። አንዳንዶችም ይህንን ሲመኙ ከሃይማኖት ተሳስተው በብዙ ስቃይ ራሳቸውን ወጉ ነው ያለው። ገንዘብ የሚወድ ሰው ሃይማኖትን ይክዳል፣ ሃይማኖቱን ይለውጣል፣ ከቤተ ክርስቲያን ይወጣል። እንደ አንዳንዶች ዛሬ ለገንዘብ ብለው ሃይማኖታቸውን እንደለወጡ እንደካዱ ከቤተ ክርስቲያን እንደወጡ ማለት ነው። ሌላው እምነታቸውን ያጎድላሉ። በአንድ ራስ ሁለት ምላስ መሆን፣ ቃል ኪዳንን ማፍረስ፣ መሐላን ማፍረስ፣ በቃል አለመገኘት ለሚጠፋ ብርት ነው። ለሁለት ጌቶች መገዛት የሚቻለው ማንም የለም። ገንዘብን ከእግዚአብሔር ጋር አነጻጽሮ አቀረበው አምላካችን ኢየሱስ ክርስቶስ። እንኳን ከእግዚአብሔር በላይ የምንወደው ነገር በሕይወታችን ኖሮ ቀርቶ ከእግዚአብሔርም ጋር የምናስተካክለው ነገር ካለ በዚያ እሾህነት ታንቀን እንቀራለን። ማንንም ምንንም ከእግዚአብሔር በላይ ልንወድ ወይም ከእግዚአብሔር ጋር ልናስተካክል እንደ እግዚአብሔር ልንወድ አይገባንም። ለእኛ አምላካችን እግዚአብሔር ከማንምና ከምንም በላይ ነው። ለእኛ እንደ እግዚአብሔር ያለ እንደ እግዚአብሔር የሚሆንልን ማንም የለንም። የገንዘብ ፍቅር ይሾህ በልቡናችን የበቀለብን፣ አሁን እሱን እንንቀለው እናስወግደው። የተዘራው ዘር የሚነገረው እግዚአብሔር ቃል ፍሬ እንዲያፈራ እንድንለወጥበት። ዛሬ እኮ ይህ ሰው ያወቀው ፀሐይ የሞቀው የአደባባይ ምስጢር እኮ ነው። ለምንድን ነው አንዳንዶች እውነቱን እያወቁ ሃይማኖታቸውን የካዱት? ለገንዘብ ብለው እኮ እንዲህ የሚሉ ሰዎች አሉ። እውነተኛው ሃይማኖት እውነተኛዋ ቤተ ክርስቲያን የቷ እንደሆነች አውቃለሁ፣ ግን በዚያ ሆኜ ምንም አላለፈልኝም፣ ገንዘብ አላገኘሁም። ስለዚህ ለገንዘብ ብዬ ሃይማኖቴን ካርኩ ለወጥኩ እንጂ እውነቱን አውቀዋለሁ፣ ሕሊና ያውቃል የሚሉ ሰዎች አሉ። ያውቁታል፣ ዘሩን ተቀብለውታል፣ ግን እሾሁ አነቃቸው። ለገንዘብ ብለው ጣዖት የሚያመልኩ አሉ። ክርስትናን ተቀብለዋል። የኢትዮጵያ ኦርቶዶክሳዊት ተዋሕዶ ልጆች ናቸው። ጠንቋዩን፣ ድግምተኛውን፣ መተተኛውን፣ አስማተኛውን፣ ቆሪጡን፣ ጠቋሩን ይከተላሉ። ለምን ሲባል ለሚጠፋ ብር። ፍሬ አላፈሩም። አንዳንዶች ፍርድ የሚያጓድሉት፣ ደሃ የሚበድሉት፣ ጉቦ የሚቀበሉት፣ ሰነድ የሚሰርዙት፣ የሚደልዙት፣ በሚዛን በሊትር በሜትር የሚያጭበረብሩት ለገንዘብ እኮ ነው።
ምን የማይፈጸም ክፉ ስራ አለ ደግሞ ዛሬ? እንዴ እንጀራ ውስጥ ሰጋ አቱራና ጀሶም ጭም፣ በርበሬ ውስጥ ሸክላ፣ ቅቤ ውስጥ ሞራ፣ ባይር ነገር እየጨመሩ ለምን ሲባል በአቋራጭ ለመክበር እኮ። እጅግ ያሳዝናል። አንዳንድ ዳኞች እኮ እያወቁት ፍትሐብሔሩ አለ፣ ወንጀለኛ መቅጫ ህጉ አለ፣ እጃቸውን አንስተው ምለው ቃል ኪዳን ገብተው ነው ፍርድ ላለማጓደል፣ ደሃ ላለመበደል፣ ጉቦ ላለመቀበል፣ በጽድቅ ለመፍረድ፣ በእውነት ለመፍረድ ነው እዛ ዳኝነት ወንበር ላይ የተሰየሙት። ነገር ግን እያወቁት ለሚጠፋ ብር ብለው ጉቦ ተቀብለው በተበዳዩ ላይ ይፈርዱበታል፣ ለበዳዩ ይፈርዱለታል። ያውቁታል ግን ለገንዘብ ብለው እሾ ነው። አንዳንዶቹ ያሳዝናቸዋል። ክርስቲያኖች ናቸው፣ ማተባቸው አንገታቸው ላይ ነው፣ እሾ ግን አንቋቸዋል። ብዙ ጉድ አለ። እሾ ያንቃል፣ ፍቅረ ነዋይ ነው። አንዳንድ ቤት ውስጥ አባት ቀድሞ ይሞታል። ሀብት ንብረቱን ለቤተሰብ ለልጆች አውርሶ ልጆች በአባታቸው ንብረት ምክንያት ለኔ ለኔ በማለት እርስ በርሳቸው የተገዳደሉ አሉ። አባታችን እንደሞተ እኛም እንሞታለን። እስከ ቀኑ ድረስ እስከ ጊዜው ድረስ ያለውን ተካፍለን እንብላ እንጠጣ፣ ተካፍለን እንኑርበት፣ እንኳን ለኛ ለአባታችንም አልሆነም ብለው ያንን ፍቅር ይዘው አይኖሩም። አንዳንዶች ከእግዚአብሔር ፍቅር በላይ የገንዘብ ፍቅር በልቶባቸው፣ ከወንድም ከእህት ፍቅር በላይ ከአጥንቶቻቸው ፍላጮች፣ ከስጋዎቻቸው ቆራጮች፣ ከወንድሞቻቸው ፍቅር በላይ የሚጠፋው ገንዘብ ፍቅር በልጦባቸው። ስንት ቤተሰቡ ስንት ጉድ አለ። እሾሁ ከልቡና ላይ ስላልተነቀለም፣ ዘሩ ግን ቃሉ ተዘርቷል። ዛሬም ወገኖቼ ፍቅረ ነዋይ እሾህን እግዚአብሔር ከልቡናችን እርሻ ላይ ነቅሎ ያስወግድልን። በቤቱም ብዙ ጉድ አለ። አንዳንዶች ጉዳይ ምጽዋቱን እንገለብጣል። አንዳንዶች የቃል ኪዳኑን ታቦት አውጥተው ሰርቆች ከመሸጥ ደርሰዋል። አንዳንዶች ቤተ ክርስቲያንን አሳልፎ ለመስጠት ይስማማሉ። የአስቆሮቱ ይሁዳ ተከታዮች እሱን መስሉ የሰላሜ ሰው ነው ያልኩት የተማመንኩበት እንጀራዬን የበላ ተረከዙን አነሳብኝ ብሎ እንደተናገረበት ስለ እሱ የተነገረ እኮ ነው። የእጁን ታምራት አይቷል። የቃሉን ትምህርት ሰምቷል። ከዋለበት ውሏል። የህይወት እንጀራ ቅዱስ ቃሉን በልቷል። ዘር ቃሉ በልቡና ላይ ተዘርቷል እኮ። ነገር ግን አምላኩን አሳልፎ ሰጠ። እሾህ ልቡና ላይ በቅሎ ስለነበረ የዮሐንስ ወንጌል ምዕራፍ 13 ቁጥር 18 ነገር ግን መጽሐፍ አለ እንጀራዬን የሚበላ በእኔ ላይ ተረከዙን አነሳብኝ ያለው ይፈጸም ዘንድ ነው አለ። ከዚያ ከዳዊት መዝሙር 40 ቁጥር 9 ላይ ነው ሰው ያመጣው። ስለ አስቆሮቱ ስለ ይሁዳ ነው የተናገረው። የበላበትን ወጭት ሰበረ፣ የጎረሰበትን ጣት ነከሰ፣ የታጠበበትን እጅ ረገጠ። የዘላለሙን ጌታ የዘላለሙን አምላክ በሰላሳ ብር ሸጠ። አምላኩን በመሳም አሳልፎ ሰጠ። ለምን? 30 ብር መዘነውለት። ዛሬም ብር እየተመዘነላቸው የሚያውቁትን እውነት ውሸት የሚሏል፣ ውሸቱን እውነት አድርገውም ያቀርባሉ። ወንድማቸውን ወገናቸውን አሳልፎም ይሰጣሉ። የአስቆሮቱ ይሁዳ ክርስቶስን አሳልፎ እንደሰጠ ዛሬም አሳልፎም ይሰጣሉ። እግዚአብሔር ለእነኚህ ልቡና ይስጣቸው። እሾሁ ፍቅረ ነዋይ ነው።
ሌላው እሾሁ የተቃራኒ ጾታ ፍቅር ነው። እሱም እሾህ ነው ያንቃል። ሰው በሚወደው ነገር ስለሚሸነፍ የተቃራኒ ጾታ ፍቅር ሲል ፍቅር አንስትን ያነሳል፣ የሴቶችን ፍቅር ያነሳል። ብዙ ጊዜ በወንዶቹ ይጸናልና ነው። ነገር ግን ሁሉ በሁሉ አለ። በሴቶች ፍቅር እሾህ ታንቀው ፍሬ ማፍራት ያቃታቸዋሉ። በወንዶች ፍቅር ታንቀው ፍሬ ማፍራት ያቃታቸው ሴቶችም አሉ። አንዳንዶች ስለ ተቃራኒ ጾታ ፍቅር ብለው ሃይማኖታቸውን ክደዋል፣ ከቤተ ክርስቲያን ወጥተዋል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 19 ጀምሮ የተመዘገበውን ቃል እንመልከት። ሰው ይላል ለተሸነፈበት ለእርሱ ተገዝቶ ባሪያ ነውና ይላል። አይ እኔ ለእሷ ብዬ ነው እንጂ የሚሉ አንዳንድ ወንዶች አሉ። ትክክለኛዋን ሃይማኖት አውቃለሁ፣ የኢትዮጵያ ኦርቶዶክስ ተዋህዶ ቤተክርስቲያን ናት። ከልጅነት ያንስቶ ቤተክርስቲያን ያደግኩት፣ ግን ላገባህ የምችለው አንተ ሃይማኖትን ስትለውጥ ነው፣ የኔን ሃይማኖት ስትከተል ነው አለችኝ። እሷን ለማግኘት ብዬ በቃ ሃይማኖቴን ለወጥኩ ካድኩ እንጂ አሁንም እኮ ልቤ ያለው እዛ ነው የሚለው እንዳለ። አንዳንድ ሴቶችም ለሱ ብዬ ነው የሚሉ አሉ። በሃይማኖት ጉዳይ በምግባርም እንደዚሁ ተባብረው በተቃራኒ ጾታ ፍቅር ተሸንፈው እሱ እሷን ደስ ለማሰኘት ብሎ ወይ እሷ እሱን ደስ ለማሰኘት ብላ ከእግዚአብሔር ሕግ ተለይተው የሚኖሩ ሰዎች አሉ። አንዳንድ ቤት ውስጥ ሚስት ከጎረቤት ጋር ከተጣላች ባልም አብሮ እንዲያኮርፍ ታስገድደዋለች። ሰላም ሲል ካየችው እግዚአብሔር ሰላምታ እኮ ምን ይሆን ብለህ ነው ሰላም የምትለው ትለዋለች። እንዴ እግዚአብሔር ሰላምታ እኮ ነው፣ ምን አጠፋው እንዴ? እኔን እንዲያርጋኝልን እንዲያርጋኝልን እንዴት ከኔ ጋራ ከተጣላች ሴት ጋራ ክፉ ልታደርግብኝ ከምትፈልግ ከምትመኝ ሴት ጋራ ሰላምታ ትለዋወጣል? ምረት ትላለች። እንደው ወይ እኔን ወይ እሷን ምረት። በጣም አስቸጋሪ። ከዛ እያወቀ በቃ እንግዲህ አንቺ ካልሽ ቂም አርግዞ ለበቀል ይጣደፋል። እንደማን? እንደ ሚስቱ። ከሚስቱ ጋር አብሮ በይቅርታ በፍቅር መኖር እንደሚገባ እያወቀ ያውቃል። ቂም መያዝ እንደማይገባ ያውቃል። ግን ያንን እያወቀ ዘሩ ቃሉን እያወቀ ይቅርታ ዘርን እያወቀ እሾሁ የተቃራኒ ጾታ ፍቅር አንቋ የሚያስቀረው ሰዋል። አንዱ ጣዖት ቤት የሚሄድ ከሆነ እሷ ጣዖት ቤት ጠንቋይ የምትጠይቅ ከሆነ ሄዳ እሱንም ጎትታ ተወስደዋል። ለእሷ ስል ነው፣ ትክክል እንዳልሆነ አውቃለሁ። በቃ እሷን ማሸነፍ አቃተው ማለት ነው። በእሷ ፍቅር ተሸነፈ ማለት ነው። ይሄ ነው እሾሁ አነቀው፣ አጥብቆ ያዘው፣ እንዳያፈራም አደረገው ማለት እንደዚህ ነው። አስተውሉ ወገኖቼ፣ ለምለም ነበር፣ በቅጠል ለምልሟል። ያ ለምለሙ እምነቱ ነው፣ ግን ፍሬ ሳይሰጥ ቀረ። ደግሞ ቅጠል ብቻውን አያድንም፣ ፍሬ ያስፈልጋል፣ ምግባር ያስፈልጋል። የተቃራኒ ጾታ ፍቅር አያድርስ ነው። ይሄ ትልልቆቹንም ይጥላል፣ ያሸንፋል። የተቃራኒ ጾታ ፍቅር ብዙዎችን ጥሏል። በቅዱሳት መጻሕፍት ውስጥ የብዙ ሰዎች ታሪክ ተመዝግቧል። ጊዜ የለንም። መጽሐፍ ግን እንዲህ ይላል፣ ሴቶችና መጠጥ መምህራንን ያስቷቸዋል ይላል። ሲራክ 19 ቁጥር 2 ላይ
በዚህ ብዙ ሰዎች ስተዋል። ዛሬ መተሰነካከን የወደቀን ሰዎች አለ። እሾህ ያነቀ በሴቶች ፍቅር እሾህ የታነቀ ነው። በወንዶች ፍቅር እሾህ የታነቃችሁትን እህቶቼ ከሁላችን ልቡና ላይ ይሄንን እሾህ ነቅሎ ይጣልልን። ፍሬ ማፍራት የምንችለው እሾህ ሲነቀል። ሶስተኛው እሾህ ፍቅር ሲመት ነው። የሰልጣን ፍቅር፣ የሹመት ፍቅር፣ የወንበር ፍቅር። አንዳንዶች ለሚፈነግል ወንበር ብለው በጎ ከመስራት ጽድቅ ከማፍራት ርቀዋል። ዘሩ ቃሉን ያወቁት ያውም ለዚህ ዘመን ስልጣን። የዚህ ዘመን ስልጣን እኮ የዛፍ ላይ እንቅልፍ እኮ። ሰው ዛፍን አምኖ ዛፍ ላይ ወጥቶ እንቅልፍ ይተኛል? ይወድቃል። አወዳደቁም ደግሞ ከባድ ነው። ግን ዛሬ በተለይ በሀገራችን በአፍሪካና በሀገራችን በኢትዮጵያ ያሉ ባለስልጣናት ለሚፈነግል ወንበር ፍቅር እሾህ ብለው ፍሬ ያላፈሩ አሉ። ፍቅርን ያውቃሉ፣ ይቅርታን ያውቃሉ፣ ስለ ሰላም፣ ስለ እውነት፣ ስለ ጽድቅ፣ ስለ ፍትህ ያውቃሉ። አንዳንዶቹ ይናገራሉ፣ ነገር ግን እሾህ አንቋቸዋል። በተግባር ግን አያሳዩትም። ግፍ ሲሰሩ ይታያሉ፣ ንጹሐንን ሲያሳድዱ፣ ንጹሐንን ሲያሳስሩ፣ ሲገፉ፣ ሲያስገድሉ፣ ከገዳዮች ጋር ሲተባበሩ ይታያሉ። ለምን? ለሚፈነግል ወንበር እሾህ ብለው ማለት ነው። ለስልጣን ብለው እንደነ ሄሮድስ 144,000 ህፃናት እንዳስፈጀ ንጉስ ተወለደ መባልን ስለሰማ እግዚአብሔር አምላካችን ዛሬም ለሚፈነግል ወንበር ብለው በጎ ፍሬ ማፍራት፣ ጽድቅ መስራት፣ ህዝብን በተሰጣቸው የስልጣን ደረጃ እያንዳንዱ ማለት ነው በቅንነት በታማኝነት መምራት ላቃታቸው ወገኖቻችን ልቡና ሰጥቶ ያንን እሾህ ከልቡናቸው ላይ ነቅሎ ፍሬ እንዲያፈሩ ያድርግን። ሌላው እሾህ ወላጆች ለልጆቻቸው ያለው ፍቅር ነው። ልጆች ለወላጆቻቸው ያለው ፍቅር ነው። አንዳንድ ጊዜ ለልጆች ብለው ሃይማኖት የካዱ ከጽድቅ የተለዩ ወላጆች አሉ። ለወላጆች ብለው ከእግዚአብሔር የተለዩ ከበጎ ፍሬ የራቁ ልጆችም አሉ። እንደዚህ ተብሎ እንደተጻፈ ማለት ነው የማቴዎስ ወንጌል ምዕራፍ 10 ቁጥር 37 ጀምሮ ከኔ ይልቅ አባቱን ወይም እናቱን የሚወድ ለኔ ሊሆን አይገባውም፣ ከኔ ይልቅም ወንድ ልጁን ወይም ሴት ልጁን የሚወድ ለኔ ሊሆን አይገባውምንም። ማንንም ቢሆን ከእግዚአብሔር በላይ የምንወደው ነገር እሱ በሕይወታችን የበቀለ እሾህ ነው፣ መነቀል አለበት። ያለበለዚያ ፍሬ ማፍራት ስለማንችል ማለት ነው። ሌላው የሌላውም ነገር ምኞት፣ የስጋም ምኞት፣ የዚህ ዓለም ሐሳብ ብሎታል እሾህን። ይህንንም ቅዱስ ዮሐንስ እንደዚህ አድርጎ ያመጣል። አንደኛ ዮሐንስ ምዕራፍ 2 ቁጥር 15 ጀምሮ እንመልከት። ዓለምን ወይም በዓለም ያሉትን አትውደዱ ይላል። በዓለም ያለው ሁሉ እርሱም የስጋ ምኞትና ይሄንን ነው የዓይን አምሮት ስለ ገንዘብም መመካት ከዓለም ስለሆነ እንጂ ከአባት ስላልሆነ ማንም ዓለምን ቢወድ የአባት ፍቅር በእርሱ ውስጥ የለም። ዓለሙም ምኞቱም ያልፋሉ፣ የእግዚአብሔርን ፈቃድ የሚያደርግ ግን እሱ ለዘላለም ይኖራል። የስጋ ምኞት፣ የዓይን አምሮት እሾህ ነው። አንዳንዶቻችን የምንወደው ስጋዊ ምኞት አለ።
በዛ ሾታን ቀናል አጥቶ በመስከር ዳንክራ በመርገጥ በመጨፈር በመደነስ በመስፈን በሲጋራ በጫት ባሽሽ ሱስ ሾው የታነቀን ሰዎች አለ ይሄ መነቀል አለበት ለኮ ንሳ መግባት ፈልጋለሁ ስጋው ደግሞ መቀበል ፈልጋለሁ ነገር ግን ከዚህ መልእክት አልቻልኩም የምንል ሰዎች አለ እሾው ነው እሷ አንቆና ከዚያ መውጣት አለበት ከትዕቢቱ ከሐሜቱ ከተንኮሉ ከሐሰቱ ከሰይጣናዊ ቅናቱ ከአድመኝነቱ ከጎጠኝነቱ እሾው መለየት አለብን ጎጠኝነት እሾው ነው ዛሬ ስንቱን አንቋስ ቀረ መለያየት መበላላት እሾው ነው ስንቱን አንቆታል እግዚአብሔር ዛሬም ከልቡናችን እርሻ ላይ የስጋን ምኞት የስጋን ስራ የጨለማን ስራ የኃጢአትን ስራ እሾህ ነቅሎ ይጣልልን ገበሬዎች መሬቱ ፍሬ እንዲያፈራ እሾህ ያለበትን መሬት አይታችሁ ከሆነ በእሳት ያቃጥሉታል በእሳት ምን ይሉታል ያቃጥሉታል አሁንም አምላካችን እግዚአብሔር በመንፈስ ቅዱስ እሳትነት በልቡናችን ላይ በቅሎ ያለውን የማይጠቅመውን እሾህ ያቃጥልልን እሾህ አነቀው ፍሬ ሳያፈራ ቀረ የመጨረሻው ዘሩ ሲዘራ አራተኛ ያረፈው የወደቀው ለመሬት ነው ምቹ ለስላሳ መሬት ነው ይህ በጎ ልቡና ነው ቅን ልቡና ነው የሉቃስ ወንጌል ምዕራፍ 8 ቁጥር 15 ጀምሮ የተመዘገበውን ቃል እንመልከት በመልካም መሬትም ላይ የወደቀ እርሱ በመልካምና በበጎ ልብ ቃሉን ሰምተው የሚጠብቁት በመጽናትም ፍሬ የሚያፈሩ ናቸው ነው የሚለው ቃሉን ተቀበለ መልካሙ መሬት ቅን ልቡና በጎ ልቡና የዋህ ልቡና ከዚያስ ቃሉን ተቀብሎ ጠበቀው ነው የሚለው ጠበቀው በግረኞች አላስረገጠው በወፎች አላስበላው በፀሐይ አልተወለገም አልደረቀም እሾህም የለበትም ተነቅሎለታል ጠበቀው መጠበቅ ብቻ አይደለም ደግሞ ጸናበት ፍሬም አፈራበት አምላካችን እግዚአብሔር የሁላችንን ልቡና እንደዚህ እንደለሙ መሬት ያድርግልን ቅን ልቡና በጎ ህሊና ለሁላችን ይስጠን ዘሩ የተዘራ ነው ለት ለት ይዘራል አምላካችን እግዚአብሔር ይፈልገው ልባችን መልካም መሬት እንዲሆን የመጨረሻ የመጽሐፍ ቅዱስ ጥቅሳችን ለለቱ ትምህርታችን መጽሐፈ ምሳሌ ምዕራፍ 4 ቁጥር 4 ያስተመረኝም ነበር ይላል ስንነሳ ምን አለ ዘሪ ዘሩ ሊዘራ ወጣ አሁንም እኮ እግዚአብሔር ያስተመረን እኮ እየነራከው ነው ቃሉ በዘመናት እግዚአብሔር ይዘራል ያስተምራል ያስተመረኝም ነበር አለ እንዲህም ይለኝ ነበር ልብን ቃሌን ይቀበል ልብ ቃሌን ይቀበል መልካሙ መሬት ዘሩ ምን አለ ተቀበለ ልብ ቃሌን ይቀበል ትእዛዜን ጠብቅ መልካሙ መሬት ዘሩን ተቀበለ ጠብቀው አሳልፎ አልሰጠም ትእዛዜን ጠብቅ በሕይወትም ትኖራለህ ነው የሚለው ሃይማኖታችንን አጽንተን ምግባራችንን አቀነተን ለንሳ የሚገባ ፍሬ አፍርተን እንመላለስ እንደቀደሙት እንደ አባቶቻችን እንደ ቅዱሳን ነቢያት እንደ ቅዱሳን ሐዋርያት እንደ ጻድቃን እንደ ሰማዕታት እንደ ውለተኞቹ የሃይማኖት አባቶች እንደ መነኮሳቱ እንደ መነኮሳያቱ እንደ ምዕመናን እንደ ምዕመናቱ እንደ ውለተኞቹ ክርስቲያኖች ቃሉንም ጠብቀው ባለ 30ዎች ባለ 60ዎች ባለ 100ዎች እነሱ ናቸው ሁሉ አለ ከሰማይታትም አሉ።
ከመነኮሳት ከመነኮሳያትም አሉ ከደናግላል በሕግ ከኖሩ ከመመናን ከመመናትም አሉ በቅዱስ ጋብቻ በንጹህ መኝታ ከኖሩ እንደ ተሰጣቸው አፈሩ ባለ 30ዎቹም ባለ 60ዎቹም ባለ 100ዎቹም ጎተራው ስለሚገቡት ጎተራው ደግሞ ማናት መንግስተ ሰማያት ነው ለዘላለም በሕይወት ኖራለ ሲል በስጋ በዚህ ምድር ላይ ተመላለሳል አይደል ለዘላለም ከገቡ መውጣት ካገኙ ማጣት በሌለባት በሰው አይን ባልታየች በሰው ልብ ባልታሰበች በሰው ጆሮ ባልተሰማች እግዚአብሔር ለወዳጆቹ ባዘጋጃት በርስተ መንግስተ ሰማያት ለዘላለም በሕይወት ኖራላችሁ ማለት ነው አምላካችን እግዚአብሔር ቃሉን ዘሩን ተቀብለን ፍሬ እንድናፈራ በቸርነቱ ሁላችንን ይርዳን ዘር ቋርጥም ከመሆን ይሰውረን መቼስ ገበሬው በየአመቱ ዘር አይዘራ አሁን የዘር ጊዜ ነው መስከረም የፍሬ ጊዜ ነው ህዳር ታይሳስ ደግሞ የመከርግ ያጨዳ ጊዜ ነው አዎ ለላው ዘር ደግሞ ይሄ ነው እንደ ዘር እኛ ምን ብለናል ተዘርተናል በቀለናል አድገናል ከዚያ ፍሬም አለ የታደሉት ትዳሪ መሰረታሉ ልጆች ወልዳሉ ከዚያ ደግሞ መከራ አለ ያጨዳ ጊዜ አለ የሞት ጊዜ ነው ከዚያ ደግሞ እንደገና የተዘራው እንደሚበቅል ከሞት በኋላ ምን አለ ህይወት አለ ከመቃብር በኋላ ትንሳኤ አለ ይሄ የክረምት ወቅት የዚህ ምሳሌ ነው የዘሩ ቅንጣት ወደ መቃብር ይዘራል እኛም የመቃብር አዝመራዎች ነን በሞት እንዘራለን ከዚያስ ፈርሳለን በሰብሳለን ደግሞ በትንሳኤ እንነሳለን እግዚአብሔር ሁላችንን ትንሳኤ የክብር ትንሳኤ ያድርግልን ክረምት ቢዘገይም ሳይመጣ እንዳልቀረና ሳይመጣ እንደማይቀር ያምላካችንም ዳግም ምጻት የዘገየ ቢመስልም ሳይመጣ አይቀርም ብቻ ተዘጋጅተን ኖር ዘሬ ዘሩን ሊዘራ ወጣ የሉቃስ ወንጌል ምዕራፍ 8 ቁጥር 5 የሁላችንን መጨረሻችንን አምላካችን እግዚአብሔር በቸርነቱ ያሳምርልን